ሰላም ጤና ይስጥልኝ እንደምን አላችሁ ውድና የተከበራችሁ የአዘግ ኢንተርቴንመንት ቤተሰቦች እነሆ የተለያዩ መረጃዎችን ልዩ ልዩ መረጃዎችን እየላችሁ ቀረብኩ ማለት ነው እነሆ የመጀመሪያው ዜና በአማራ ክልል ልዩ ኃይል ና በፌዴራል የጸጥታ አካላት መካከል ውጥረት መንገሱ ተገለጸ ሐሙስ መጋቢት 28 2015 15 ም የአማራ ልዩ ኃይል ልዩ ኃይሉን በግዴታ ትጥቅ ለማስፈታት እንቅስቃሴን በመጀመሩ በአማራ ክልል የተለያዩ አካባቢዎች በክልሉ ልዩ ኃይልና እና በፌዴራል የጸጥታ ኃይሎች መካከል ከፍተኛ ውጥረት መፈጠሩን የአማራ ብሔራዊ ክልል አብን አስታወቀ የክልሉ ልዩ ኃይል ያለበት በቂ ዝግጅት ውይይት የጋራ መግባባትና እና መተማመን ላይ ሳይደረስ በድንገት እና ያለ በቂ የጸጥታ ዋስትና ለማፍረስ መንግስት ያሳለፈው ውሳኔና ውሳኔውን ለማስፈጸም እየተሄደበት ያለው መንገድ ሀላፊነት የጎደነው መሆኑንም አብን አስታውቋል ጉዳዩ በአማራ ክልል ብቻ ሳይወሰን በሀገር አቀፍ ደረጃ ከፍተኛ አለመረጋጋት እና አለመረጋጋትን የሚፈጥር ክልሉንና ኢትዮጵያን ወደ ሌላ የቀውስ አዙሪት የሚከት አደገኛ አካሄድ መሆኑን አብን ለፌዴራል መንግስት እና ለአማራ ብሔራዊ ክልል መንግስት አሳስበዋል አስገንዝበዋል ማለት ነው በመሆኑም የገዢው ፓርቲ ስራ አስፈጻሚ ውሳኔውን በአፋጣኝ እንዲቀለብስና ከአማራ ክልል መንግስት እና ከክልሉ ህዝብ ጋር በጉዳዩ ላይ ውይይት እና ምክክር እንዲደረግ አብን በአጽንኦት ጠይቋል በካምፕ እና በግዳጅ ላይ ተሰማርተው የሚገኙ የአማራ ልዩ ሀይልን ፖሊስን አመራሮች ና አባላት በሙሉ የተፈጠረውን ሁኔታ በቁጥጥር ውጭ እንዳይወጣ ጥንቃቄ እንዲያደርጉ አሳስቧል ልዩ ኃይሉ ጥንቃቄ እና መረጋጋትን እራሱን እንዲጠብቅና የተፈጠረውን ችግር በውይይትና በመነጋገር እንዲፈታ አብን ጠይቋል ማለት ነው ጉዳይ የተከበራችሁ ያዚግ ኢንተርቴንመንት ቤተሰቦች አሁንም አብራችሁን ስለሆነ እጅግ አድርገን እናመሰግናለን ማለት ነው በራያ ቆቦ አካባቢ የኢንተርኔት አገልግሎት መቋረጡን ተሰማ ማለት ነው ሐሙስ መጋቢት 28 ዓመት ምረት በአማራ ክልል ራያ ቆቦ አካባቢ ዛሬ ረፋድ ጀምሮ የኢንተርኔት አገልግሎት መቋረጡን መረጃዎቻችን ያስረዳል ማለት ነው በራያና ቆቦ አካባቢ ዳግም የኢንተርኔት አገልግሎት መቋረጡም ተሰማ ሐሙስ መጋቢት 28 ዓ.ም 2015 ዓ.ም በአማራ ክልል ራያ ቆቦ አካባቢ ከዛሬ ረፋድ ጀምሮ የኢንተርኔት አገልግሎት መቋረጡም ከነዋሪዎች ያገኘ ነው መረጃ ያስረዳል ማለት ነው ከነዋሪዎቹ የተገኘው መረጃ ነዋሪዎቹን ያነጋግረው የቆቦ ከተማ ነዋሪ ረፋድ አካባቢ የተቋረጠውን የኢንተርኔት ግልጋሎት ይህ ዘገባ እስከተጠናከረበት ሰዓት ድረስ አለመለቀቁም ጠቁሟል ማለት ነው የኢንተርኔት ግልጋሎት መቋረጡ ሙሉ በሙሉ የኢንተርኔት ዳታ እንዳይበራ የተደረገ መሆኑንም የተናገሩት ነዋሪዎቹ ስልካቸው ላይ ዳታ እንደማይሰራ ተናግሯል ማለት ነው የኢንተርኔት አገልግሎት መቋረጡ ምክንያት በግልጽ አለመታወቅ አለማወቃቸውን የገለጹት ነዋሪዎቹ የኢንተርኔት አገልግሎት ከመቋረጡ በፊት የከባድ መሳሪያ ተኩስ ከርቀት መስማታቸውም ጠቁሟል የከባድ መሳሪያ ድንብ የሰሙት አንድ ጊዜ ብቻ መሆኑን የጠቆሙት ነዋሪዎቹ ተኩሱ ከየት አካባቢ እንደሆነ መለየት አለመቻሉም ተናግረዋል ኢንተርኔት መቋረጡን ከኢትዮ ቴሌኮም መረጃ ለማግኘት የተደረገውን ጥረትም ስልክ ቢደወልም ባለማንሳታቸው ለጊዜው የእነሱን ምላሽ ማካተት አለመቻሉም ተሰምቷል ቡድና የተከብራችሁ የአዜግ ኢንተርቴንመንት ቤተሰቦች ሀብራችሁን ስለሆነ አሁንም መረጃዎቻችን ወደ እናንተ እያቀረብን እያደረስን እንገኛለን ማለት ነው ወደ ሌላኛው መረጃ ሳሸጋግራችሁ ከባህር ዳር ወደ ጎንደር የሚወስደው መንገድ በመከላከያ ሰራዊት እንደተዘጋም ታውቋል ከተዘጋው መንገድ በቅርብ ርቀት ላይ የክልሉ ልዩ ኃይል ካምፕ ይገኛል ከዛሬ ማልዳ ጀምሮ ከባህር ዳር ወደ ጎንደር የሚወስደው መንገድ ወረታ ከተማ አካባቢ በመከላከያ ሰራዊት መዘጋቱን የአዲስ ዘይቤ ምንጮች ከስፍራው ገለጹ መንገዱ በመንግስት የመከላከያ ሰራዊት ኃይል አባላት የተዘጋ ሲሆን አዲስ ሰይቤ ምክንያቱን ለማጣራት ያደረገች ሙከራም አልተሳካም ተብሏል መንገዱ የተዘጋውም ደቡብ ጎንደር ወረታ ከተማ ሳይስ ላይ ሲሆን ከተዘጋው መንገድ በቅርብ ርቀት ትልቅ የአማራ ልዩ ኃይል ካምፕም እንዳለ ይገኛል ሰሞኑ ልዩ ኃይሉን ትጥቅ በማስፈታት ወሬ በማህበራዊ የትስስር ገጾችን በስፋት መዘዋወሩም ተከትሎ በክልሉ መዲና ባህር ዳር ጨምሮ አንዳንድ የክልሉ አካባቢዎችም ውጥረት ነግሷል ውድ ተመልካቾቻችን የዕለቱ መረጃዎቻችን እነዚህን ይመስሉ ነበረ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን